ዛሬ በነበረው ውይይት ላይ በሪፖርቱም ላይ ቀረበው አንዱ የሽግግር ፍትህ ፖሊሲው መጽደቅና ከሱ ጋር ተያይዞ የሚመጡ ስራዎች ናቸው። ይሄንን ፖሊሲ በማዘጋጀት ሂደት የሚደረጉ ምክክሮች ነበሩ፣ ጥናቶች ነበሩ። ግልጽ በሆነ ባለድርሻ አካላትን ባሳተፈ መንገድ ፖሊሲውን ማጽደቅ መቻሉን እንደ አንድ ስኬት ወስደነዋል። ቀጥሎ ደግሞ ይህንን ፖሊሲ ተግባራዊ ለማድረግ የሚያስችል ሰነድ እንደ አክሽን ፕላን እንደ ሮድማፕ የተዘጋጀ አለ። በዛ መሰረት ደግሞ ፖሊሲው ላይ የተመላከቱ ተቋማትን ለማቋቋም የሚያስችሉ ህጎች፣ የስነ ስርዓት የፍሬ ነገር ህጎችም ዝግጅታቸው ተጀምሯል። ስለዚህ ይህንን አንድ የትኩረት አቅጣጫ ነበር። ሌላው ደግሞ አጠቃላይ የፍትህ ዘርፉ ላይ ለሚደረጉ ማሻሻያዎች በሀገር አቀፍ ደረጃ በክልልም በፌዴራልም ለሚሰሩ የማሻሻያ ስራዎች ማዕቀፍ የሚሆን ከአንድ አመት በፊት የጸደቀ ፍኖተ ካርታ አለ። 10 አምዶች አሉት። የነሱን አፈጻጸም በተመለከተም በተለይ የማህበረሰብ ተኮር ፍትህ አገልግሎት ወይም የባህላዊ ፍርድ ቤትን አስመልክቶ ሞዴል ህግ መዘጋጀቱና ለክልሎች መላኩ፣ ከዲጂታይዜሽን ጋር የሚሰሩ ስራዎች፣ የፍትህ ዘርፍ ባለሙያዎችና አመራሮችን ለማጥራት የሚደረጉ ዝግጅቶችን፣ እነዚህን እንደ እስካሁን ባለው የበጀት አመት የተሰሩ ስራዎች ተብለው ተነስተዋል። እንግዲህ እነዚህን ተግባራዊ ለማድረግ የሚኖሩ ተግዳሮቶችም በመጠኑ ተዳስሰዋል ማለት ነው። ቀጣይ አቅጣጫ አንደኛ ይሄ የማህበረሰብ ተኮር ፍትህ አገልግሎትን በሁሉም ክልል ተግባራዊ ማድረግ፣ አንዳንድ ክልሎች ጀምረዋል፣ ብዙ ክልሎች ላይ አልተጀመረም፣ ያንን ተግባራዊ ማድረግ። በሁሉም ክልሎች በተመሳሳይ ተግባራዊ እንዲደረግ የሚፈለገው በፌዴራል ደረጃ ተግባራዊ የተደረገ ከአስተዳደር ፍትህ አኳያ የአስተዳደር ስነ ስርዓት አዋጅ ሁሉም ክልል ኖሮት ሁሉም ክልል ይህንን ተግባራዊ እንዲያደርግ ማድረግ፣ የወንጀል ስነ ስርዓት ህግን አጽድቆ ተግባራዊ ማድረግና በዛውም የወንጀል ፍትህ ስርዓቱን ማሻሻል መለወጥ፣ እነዚህ በጣም ትኩረት የሚደረግባቸው ጉዳዮች ናቸው። በተጨማሪም የሽግግር ፍትህ ፖሊሲውን ወደ ትግበራ ሙሉ ለሙሉ ወደ ትግበራ ማስገባት ቀጣይ የትኩረት አቅጣጫ ይሆናል ብለን እናስባለን።